وَمَا أَرْسَلْنَا قَبْلَكَ إِلَّا رِجَالًا نُوحِي إِلَيْهِمْ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد وآله وصحبه وسلم أجمعين. أما بعد، يتكبرات جوه أفريكا تيبي يتياك أن يملسي الفتاوى بروغرام تكتاتايوش تتباباكيوش. ዛሬም እንደተለመደው በሰዓታችን ጥያቄና መልሶችን ለመቀበልና ለማስተናገድ ቀርብ ያለው ያአላህ Subhanahu Wa Ta'ala ፍቃዱ ከሆነ ኢንሻአላህ የምንችለውን እንመልሳለን የማንችለውን ደግሞ ወደ ዑለማዎች አቅርበን እናመጣለን። አንድ ጥያቄ አለ ነው የሚባለው መስመር ላይ ናም ሰላሙ አለይኩም ወራህመቱላህ ወአለይኩም ሰላም ወራህመቱላህ ወበረካቱ ሰላሙ አለይኩም ጥያቄ ነበረኝ ስታዝ አይሰማም ጥያቄ ነበረኝ ሰላም አለይኩም ሰላም አለይኩም ወአለይኩም ሰላም ጥያቄ ነበረኝ እንታስ እሺ የሆኑ ባለና ሚስቶች ነበሩና ማለት አለመግባባት በዛ አለመግባባት የመንግስት ፍርድ ቤት ሄደው ፍቺ ፈጸሙ እና ያው ምንም ምን በሽማግሌ ምናምን ሰው ሁለቱ ተስማምተው ሄደው ነው ፍቺ ፈጸሙት የመንግስት ፍርድ ቤት ማለት ሸሪዓ ፍርድ ቤት ሳይሆን እና አይ በመሃላቸው ያው ወደ አመት ምናምን ተራርቀው ነበረ በዛ መሃል እሱም ከሌላ ግንኙነት አደረገው ነበረ እሷም ከሌላ ግንኙነት አደረገችው ነበረ አደረገች መመለስ ፈለጉ እሷ አግብታ ነበር አላገባችም እንዲሁ ያው ግንኙነት ነበሩ ያ ደግሞ ግዴያየቁ ተማምለው እሷ ማምናለች እሱ ማምናል አይ እሱ ዋጋ የለውም ስለተገናኙ ምናምን አይደለም እሺ ፍቹ አንድ ባንድ ነው አይደል የተፈታቸው አንድ ነው የተፈታው ግን እሷ ግን ሌላ ጋር ሄዳ ግንኙነት አድርጋለች ያን ደግሞ አምናለች እሱም እንደዛው አይ ቶ እሱ አይረባም እሱ ምንም ግንኙነት የለውም ከዚህ ጋራ ይሄ ወንጀል ነው حرام ነው ተውበት ማድረግ ነው ያለባቸው እሱ ሳይሆን ከመንግስት ጋር መመለስ ይችላሉ ከመንግስት ጋር ሄደው ፍርድ ቤት ፍች ያደረጉት በስምምነት ስለሆነ ፍች ነው የሚሆነው በስምምነት ከተፋቱ እንደ ሽማግሌ ነው የሚታየው አዎ በስምምነት ነው ለጥ ሄደው አዎ እሱም አምኖበታል ማለት ነው አዎ ከዚያ መመለስ ከፈለጉ ፍቹ አንድ ከሆነ በአዲስ ኒካህ መመለስ ይችላሉ ኒካህ አዲስ አጥረው እንደ አዲስ አዎ በሽማግሌ ፊት በሽማግሌ በወላጆች በእናምን ወኪል ወልየል አምር ባለበት አዲስ ማህር ጥሎ ምናምን ነው አንተ ነበርና ያው እሷ ሌላ ጋር ዝሙት ከሰራች ወይ እሱ ካለ አይቻለም ይባል ነገር እንዴት ነው ማለት አይቻለም ይባል ነገር ያን ደግሞ አምናል ተማም ነው አሉለቱ ማለት ነው አረማረጋገጃ ማለት ነው እንደሱ የሚባል ነገር የለም እና ስለዚህ ማለት ዝሙት ሰሩ አልሰሩ ከጋብቻው ጋራ ግንኙነት የለውም ዝሙት መስራት ወንጀል ነው ወንጀላቸውን መተውበት አለባቸው ሁለቱም ዝሙተኞች ስለሆኑ ዝሙተኛ ለዝሙተኛ ነው ብሏል ያው እነሱ ከዚህ በኋላ ትክክለኛ ኒካቸው ትክክል ሆኖ እንዲቀጥል ግን ወደ አላህ መመለስና መተውበት አለባቸው የሰሩትን ወንጀል ለየሽማግሌው ይሄዱ መናዘዝና እንደዚህ መማማል የለባቸው ጥፋት ነው ጥፋታቸውን ወደ አላህ Subhanahu Wa Ta'ala ይቅርታ መጠየቅ መቻል አለባቸው بارك الله ሌላው ቲክቶክ ላይ የመጣ ጥያቄ ምንድነው በሸሪዓ ተጋብተው የነበሩ በአለማዊ ፍርድ ቤት ቢፋቱ ምን ችግር አለ ነው ከዚሁ አሁን ከተባለው እንትን ጋራ እንትን ግንኙነት አለው እነሱ በስምምነት ካደረጉት እሱ ሁዶ እኔ መፍታት ፈልጋለሁና ይሄንን አለያዩን ብሎ ለፍርድ ቤቱም ያቀርብ ለሆነ ሽማግሌም ያቀርብ
አቅርቦ ቢያደርግ ምንም ችግር የለውም። ግን እሱ ሳይፈቅድ የመደበኛ ፍርድ ቤቱ ፈትቻለሁ ቢል መፈታት አይችልም፣ አይፈታም። ይህንን ነው መለየት ያለብን። ተስማምተው ሂደው ፍርድ ቤት አይደለም ፖሊስ ጣቢያም ቢሆን ሽማግሌም ሆነ ሌላም ቦታ ተስማምተው ተፋተናል ከተባባሉ ለምስክርነት በቂ ነው የተደረገው ነገር፣ ምንም ችግር የለውም። ጠባቸው ፍቹ ላይ አይደለም። ግን ባል አልፈታም እያለ መደበኛ ፍርድ ቤት ጠርቶ የታባህ ከዚህ በኋላ ማንም አይመለከተውም፣ ይቺ ልጅ ለአንተ በፍጹም አትሆንም፣ ከእሷ ጋር አጠገቧ እንዳናይህ ቢል ፍርድ ቤቱ ሰላም ለማስከበር ይችላል እንጂ እንደ ሸሪዓ ፍች ነው ማለት አይቻልም። ሸሪዓ ፍርድ ቤት ነው መፋታት ያለባቸው። ሸሪዓ ፍርድ ቤት ነው ማስገደድ የሚችለው እንጂ መደበኛ ፍርድ ቤት አይችልም። ተስማምተው ሂደው ከተፋቱ ግን ችግር የለውም፣ ፍች ናቸው። እኔ ሽማግሌ ሴት አፋዛ እቀይራለሁ፣ ሴትዮዋን ልጅ ሐራም ነው አልኳት። ሐራም አይደለም አለችኝ። አጅር ነው የምታገኘው አለችኝ። አይ እሷ የመሰላት ከማገልገል አኳያ አይታው ነው። ግን አንቺ የአሮጊቷን የበሽተኛዋን ሀፍረተ ገላ አንቺ ማየትሽ መነካካትሽ በሸሪዓ የተከለከለ ነው። የመጨረሻ አማራጭ ካልተገኘ ብቻ ነው። ደግሞ ማድረግ ካለባቸው ልጆቻቸው ናቸው ማድረግ የሚገባቸው፣ በሰራተኛ አይደለም መሆን ያለባቸው። በሰራተኛ መሆኑ ነው። ቢሆንም ግን ሴት ለሴት ወንድ ለወንድ የተሻለ ነው። ሴቶችን ለወንድ ወንዶችን ለሴት ማድረግ ግን በጣም ትልቅ ጥፋት ነው። ጥንቃቄ ማድረግ ያስፈልጋል። ናም ሰላም አለይኩም ወረሕመቱላህ። ወአለይኩም ሰላም ወረሕመቱላህ። ኡስታዝ ጥያቄ ነበረ። መርሃባ። እና የሆነ ድሮ ህፃን የአገር ቤት ያኔ ገጠር የክፍለ ሀገር ልጅ ነኝ እያለሁ ማለት ነው ከጎረቤት ዝም ብለው ወደ እኛ የሆነ ከብትም ይሁን በጎቹ ምናምን ይለቁብን ነበረ። እኔ ህፃን ነኝ አገር ቤት ማለት ነው። ከዛም አዲስ ደግሞ የሆነ መቶ ያኔ 16 ብር ይሁን 15 ብር ይሁን አላውቅም፣ እንደዛ አካባቢ ትንሽ በገሳ መጣች። ያ የጎረቤት ልጅ ማለት ነው። ደስታ ይዛ መጣ። ያው ከበጎቹ ጋር ቀላቅላ ያው በገመድ አይተሰርም ለቃ ወደኛ ጓሮ ሄዶ ጎመን እኛ ማሳ ጎመን ምናምን ሲበላ ያ እንትኑ በጉን ማለት ነው መታው እና መትቼው ያ በግ ወዲያውም ተንፈላፍሎ ሄዶ እነሱ መሬት ላይ ወዲያው ወደቀና ሞተ። አሁን ደግሞ ሀላሉም ሀራሙ ስሰማኔ በቃ ህሊና እየበላች ያስቸገረች እንደዚህ ብጠይቅ ብዬ ነው። እንዴት መሰል አለብኝ አሁን ደግሞ እኔ እንዲህ ብዬ የሆነ ጊዜ እንዲበጉ መስቼው ነበር ብዬ አሁን አገር ቤት ሄጄ ያን ብር ለመስጠት ይሁን በጉበት ከሰጠሁኝ ሰላም አይደሉም፣ ሌላም ነገር ያኔ መዘዝ ይመጣል ብዬ ነው። ሰላም የላቸውም እና እንዴት አድርጌ ያን የበጉ ብር መስጠት አለብኝ ለልጅ? የበጉን ንብረት በተቻለ ያህል ወደ እነሱ መመለስ የግድ ይላል። እንዴት አድርገሽ ነው የምትመልሽው? ዘዴዎችን ተጠቀሚ አንቺ። ኑ እኔ የዚያን ጊዜ የሞተውን በግ እኔ ነኝ የገደልኩባችሁ ብሎ ማለት ፊትና የሚያመጣ ከሆነ የሚያባለው ችግር ነው። እንደዛ ያኔ ሰላም ስላልሆኑ በአሁኑ ሰዓት ማለት ነው። እኔ በቃ አጋጣሚ ሆነ አሁን ይሄ ነገር ህሊና የወቅቶኝ ነው ያናል ሀላሙን ሀራኑና ሀላሙን አውቄዋለሁ። ይሄ አይፈቀድም ያንቺ ነገር እንደዚህ በዛ ሰዓት ገድያለሁ ብዬ ከሰጠው ሌላ መዘዝ ነው በእናት አባት የሚመጣባቸው ማለት ነው። አዎ ስለዚህ አንቺ በሆነ ዘዴ የምትመልሽበትን ለእነሱ አስቢና አላህ ያግራልሽ። በጓደኞችሽም በምንም ቢሆን በተለያዩ ስጦታ ብለሽም ቢሆን የሆነ አጋጣሚ በሚሆንበት ጊዜ እኔ የውጭ ሀገር ነው የምኖረው ለእናንተ ጉረቤቶች ናችሁ የቤተሰብ እንትን ናችሁ ብሎ መስጠት ከቻልሽም በሆነ ነገር አማኝተሽ ለመስጠት ሞክሪ። በጣም ካልተቻለ የነሱ አካባቢ ጥቅም የሚገኝበት ቦታ ላይ ሰደቃ ሰድቂና አጅር እንዲያገኙ ይሆናል። ይሻሉ ሰደቃ ላርግበት መመለስ ካልቻልሽ ወደዚያ ነው የምትሄጂው። ግን መጀመሪያ አሁን እንዴት እንደሆነ ነው ሳት ያን ፍራቻይ ቤተሰብ ያን ቤት ቢያያዝ ነው ራስ በራስ ሰው በዛን ጊዜ አሁን እኔ ልጅ ነኝ ምንም አላውቅም። ስለሱ ክፉ ሲያወሩ በቃ ስለ አባቴ ስለ እናቴ ሲያወሩ ስለምሰማኔ ለምን እኛ ጋር መስ ይህን ነገር በላ ብዬ በምመታው ሰዓት ነው የወደቀው እና አጭርና ቀላሉ አሁን
በዛ ላይ ብር ነው መስጠት ያለብኝ ወይስ አሁን ብር ነው? አይ አሁን በዚህ በዚህ ያው አሁን ሰዓት ያንን በገሃል ሊገዛ የሚችል ነገር መክፈል አለብሽ። ኸይሩ ተጀዛ ፈጣ ባረከላሁ ፊክ። ሌላው ይሄ የሸሪዓ ፍርድ ቤት እንትን የመደበኛ ፍርድ ቤት ላይ ሂዶ በግማሽ መካፈል የሚለው ነገር ግማሽ መካፈል እኮ ግማሽ ከሆነ ያመረቱት አዎ፣ አለበለዚያ ግማሽ መካፈል ከየት ይመጣል? የማንን ንብረት ነው ግማሽ የሚካፈሉት? የእሷ ንብረት ቢሆንስ እሱ ግማሽ መካፈል የለበትም። የእሱ ንብረት ከሆነስ እሷ ግማሽ መካፈል የለባትም። አንዳንድ ጊዜ ግን በእንዝርትሽ በሸማቃ የተባብለው የተጋቡ ወይም አንቺን በእውቀትሽ እኔም በእውቀቴ በአቅማችን ሰርተን እኩል ልንኖር ተብለው የተጋቡ የተባብለው የተጋቡ ባልና ሚስት ካሉ ሀብታም ሲሆኑ በኋላም እንደዚሁ እኩል ነው የሚሆኑትና በዚያ ሊካፈሉ ይችላሉ እንጂ ዝም ብሎ በሀብታም ቤት ውስጥ ገብታ ሁለት ዓመት ሶስት ዓመት አምስት ዓመት ስድስት ዓመት አስር ዓመት ስለተቀመጠች የባሏን ንብረት ሙሉውን ከፍላ ትሄዳለች ማለት በእስላም ላይ መዳፈር ነው የሚሆነው። የሰው ሕቁቅ ነው። አላህ ሱብሓነሁ ወተዓላ የገንዘባችሁን በመሐከል ሐራም በሆነ በማይ በአግባብ ባልሆነ መንገድ አትብሉ አትመገቡ ይለናል። መንገዱ የሚመጣበትም ቢሆን መጠናት አለበት። መቼም ዛሬ ያው የቤተሰብ ህጎች እንደዚህ ፈቅደዋል በሚል ሙስሊም ሴቶች አግባብ ባልሆነ ቦታ ላይ ሄዳችሁ ገንዘብ ወስዳችሁ የባሎቻችሁን ገንዘብ ቀምታችሁ አላህ ፊት ከመጠየቅ ራሳችሁን መጠበቅ ይገባችኋል። አያድንም። የቤተሰብ ህግም ሆነ አውጪው ምንም ሊያድን የሚችለው ነገር ስላላደለ ማለት ነው። ናም ሰላም አለይኩም። አይዋ መርሃባ። ለነሱ የሆነ ምን ነበሩ እንደዚህ ብትናገር ይሰማል፣ ግን የሆነ ወይስ ትንቀሳቀሽ ምናምን ይበላሻል። እሺ ምን አድርጌለት ምጠላ ነገር ሊሰጣቸው የሆነ ገጠር ነው የሚኖሩ። ከዛ ሊሰጣቸው ሲሄድ ያ እነዚህ ሰዎች አንድ መርጦ እንደሚያመልኩ ብድአነት እንደሚጨምሩ ይሰማሉ። የሚበሉት የምትሰድቅላቸው ሰዎች ሚምተኛ ነገር ነበር የሚታየ። ከዛ ሲሄድ ችግር የለውም ስጫቸው። እነሱን የሚማሩ አይደለም የሚማሩበትን መንገድ ማመቻቸት ነው እንጂ የሚበሉት ነገር አልሰጥም በሚል ማዕቀብ መጣል በፍጹም የተከለከለ ነው። እነሱማ የሚመስላቸው የዲን ጉዳይ መስሏቸው ዛሬ አብዶዬ ነገ ኸድር ከዚያ በኋላ ነው ሁሴን እያሉ ቀኑን ሊያከብሩ ይችሉ ይሆናል። እነሱ ዲን መስሏቸው ነው። እነዚህ ሰዎች ስህተት ነው ብሎ መንገር ነው እንጂ እንኳንስ ኑር ሁሴን ገብርኤል ምናምን ማለት አይደለም። ገብርኤል ሚካኤል የሚሉትም ቢሆን የለየላቸው ሙስሊም አይደለንም ሙሐመድን ሰለላሁ ዐለይሂ ወሰለም አንቀበልም ያሉት እንኳን ቢሆኑ ምግብ እንዳይበሉ መከልከል አይሆንም። አይደለም አሁን እንደዚህ ሰዎች እኮ የሚበሉ ነገር የለም። አሁን የአመት አመት ኢድ ምናምን ሲመጣ በዛ የሆነ ነገር ብሙንታ ሱካር ምናምን ያስተስታቸው ሲል ያ በዛ ነገር ሌላ አምልኮ ነው የሚሰሩበት። ዳይሆን ፈትዋ ጠይቅ ምናምን ሲል ነው። ለምሳሌ ስኳር ብትሰጫቸው ምን ያደርጉታል? ያው በቃ ይልቅም አሉ ቀንስ መርጠው ያልካል። ማክሰኞ ሮብ በቃ አለብኝ ብሎ ከብቶቹ ለቤት እያቁቁች ብሎ ይውላሉ ጀበና የጠበቁ ተነገራቸው። ግን ይሄ ክልክል እንደሆነ ለአላህ ስብሓነሁ ወተዓላ እንጂ በቀን በሰው በምናምን አታርጉ አታምልኩ ይሄ ስህተት ነው ተብሎ ተማሩ? አዎ
ይባል እንደው አንዱ ቁርአን እንደጠፋ ነው ነገሩኝ ሁሉ ነገር ያጣሉ። አሃ ቁርአን የቀራ ሰው እኮ ቁርአን የቀራ ማለት ለፍዙን ቃሉን የሚቀራ ማለት ነው። ይሄን የቀራ ማለት ይሄኛው حرام መሆኑን እኮ ያቀም። ስለዚህ ያው ከዚህ እስከሚደርሳቸው ማክቦ እንደተነገራቸውና የናና እኛ ላይ መለከቱን በማለት ተነስተው ጥሎ እንደወጡ ነው የነገሩን ለኔ። አዎ ገብቶኛል። እንደዚህ ያለ ክርክር አለ። ማንም ሰው ሆዶ ቢነግራቸው አሁን ዝም ብሎ የሆነ ሸይጣን ያያያዛቸው አለ። ይሄ ወሃቢያ ነው ይሄ ምናምን ነው እያሉ እውነትን እንዳይቀበሉ የሚከለክሉባቸው ሰዎች አሉ። እነዚያም ሰዎች ደግሞ በተለይ የገጠር ሰው ብዙም ትምህርት ላይ ያልቆየ ሰው ከሆነ እውነት መስሎት ሊቀበል ይችላል የነዚያን ሰዎች ወስዋሳቸው ማለት ነው። ቢሆንም ግን እነዚህን ሰዎች በምግብ ማዕቀብ መጣል በፍጹም የተከለከለ ነው። እነዚህ አትከልከያቸው። እንዲያውም ያበላሻቸው ያስተማርሻቸው እንደዚህ ይደረጋላሉ ባካቸው ይሄ ነገር ስተት ነው ዑለማዎቹን ጠይቃችሁ ተረዱ እያላችሁ ማስተማር ነው እንጂ ልትሰጧቸው የፈለጋችሁ እንድታለብሷቸው ያሰባችኋቸው እንድታቋርጡባቸው አይገባም። እንቻ ሌላ ጥያቄ ነበር እንዲጠመር እህ ነበር ያባቴ ታሟል እሷ ያው ከኛ እንዲ ቢላ ከለናቴ ምንኛም እንዲ ቢላ ሌላ ቦታ ተቀጥራ እየሰራች ነው ያለችው ባውታል። እንዴት እንዴት ነበረች ያማታል ከዚህ በፊት ትምህር ነበረባት እያስቀራውባት እያለ እናቴን ያያለው ብላ እየሄደች ወደ ገጠር። እሺ ከዛ ለእናቴም ለአባቴም ታትነግር ልጅቷን ይዛ ወደ አዲስ አበባ ወጣ ተቀጥራ እየሰራች ነው መኖሪያ ቤት። እሷ እንዴት ይበለን እንጂ በምንም አይነት የት መኖሪያም ቤት ትኖር አግብታም ብሎ ወላሂ አለመላ ነው የሚያውቀው። በድንቅ ነው በእኛ እንደዛ ምንትነ እንድንፈልጋት ያው ለእኔ እንደማይመችኝ ነው ያው እሷ ብዙ ነገር ታጣለች። ወደ 17 ዓመቷ ሆነዋል። እንዴት ማድረግ ይቻላል? በጥሩ ነገር የምንጠየቃለን ወይ ያው ስልክ ይዛ እንደፈለገች ነው የሚታወራው እንደሰማሁት ሁሉ። አዎ ነፍስ አውቃለች ራሷን ችላለች። እንግዲህ እቺ ልጅ ያው ወንዶች ቤተሰቦች ካሉ ቢመክሯት አንቺም ቢሆን ከአላህ ጋር እንድትጣላ አላህ ጋር የሚያጣላ ነገር ላይ እንዳትወድቅ መምከር ካልሆነ በስተቀር ከዚያ ያለፈ ምንም ልታደርጓት እኮ አትችሉም። ማባበል ማስተማር ነው እንግዲህ። እሷ ወይ መጥፎ ላይ ትሆናለች ወይም ደግሞ ራሷን አውቃ ራሷን እየጠበቀች ጥሩ ነገር ላይ ትሆን ትችላለች። ይሄንን ተስፋ እናደርግላታለን ኢንሻአላህ እንጂ ከዚያ ያለፈ ምንም ልታደርጓት አትችሉም። ያው በሷ ጉዳይ ምናልባት እኛ ጠያቂ ከሆነ ዲ ባለመምከራችሁ ባለማስተዋሳችሁ ወይም እንድትወጣ ያደረጋት እናንተ ያስቀየማችኋት የገፋችሁበት ነገር ካለ መቼስ አላህ መጠየቁ አይቀርም። ግን እናንተ አስገድዳችሁ ልታመጧት ዋ አስበ ብላችሁ ምታስጠነቅቋት ሰው አይደለችም። እድሜዋ ትልቅ ነው። ኢንሻአላህ ዱአ አርጉልኝ። الله يهدي استن ان شاء الله كلنا ماشي جزاكم الله خيرا ماشي يلا نكمل بارك الله فيك طالبيتي مطفو بوتا نو يميولو عندانديم يادرال غن ودوا الله من لا درج تلالچ الله يملسلش الله قناو منجد ياسايلش خير سرا انديون خير سرا لا انديول طرو غادنيوچ اندي انت اندي مرط ዲኑን እንዲ ያፈቅር ዲኑን እንዲማር መምከር ነው ሌላ ምንም ማድረግ አይቻለም። نعم نعم السلام عليكم وعليكم السلام ورحمه الله عندي لك ياكي برنستان هاي ليكسيت عند هاي ليكسيت مسجد مكبات تشغالك አንደኛው ياكي يعني ሁለተኛው ደግሞ ليكسيت ያን መቅራት ይችላል ይዛ ብቻ ምን ላይ ያለሽ ቀጥ ይችላልሽ ወይ ምን ላይ ያለሽ ሃይድ ላይ ያለሽ የወራ በባል ያለሽ ማለት ነው ያለች መስጂድ መግባት አንድ ሌላ ሁለተኛ ደግሞ ቁርአን በእጅ መቅራት ይዛ መቅራት ትችላልሽ ወይም ደግሞ ማስቀራት ትችላልሽ ወይ ቁርአኑን ይዛ እሺ ጀዛኪላህ ኸይር። ባሌ መጥፎ ቦታ ነው የሚውለው ነው ወደዋለሁ ምን ላድርግ ነው የምትለው ህታችን አላህ Subhanahu Wa Ta'ala ይመልስልሽ። በየመከርሽም ያስመከርሽም እንደምትወጁ የነገርሽውም ያለበት ጉዳይ ደግሞ እንዳልተመቸሽ ያስረዳሽ ህይወትሽን ለማስተካከል ሞክሪ። ካልተቻለ ግን መጥፎ የሚውልበት በጥፎ ያድራልን ብለሻልና በጣም አደገኛ ስለሆነ ጥንቃቄ ማድረግ ያስፈልጋል።
በሀይድ ላይ ያለች ሴት መስጊድ መግባት ትችላለች ወይ ነው? ባትገባ ነው ጦሩ አለ መግባቷ ነው። መግባቷ ክልክል ነው ብሎ ዑለማዎቹ አብዛኞቹ ይህንን ትምህርት ነው የሚሰጡት። እንግዲህ እንደ ምክንያት ይሰጥ የነበረው ምንድን ነው? ፈሳሽ ስላላት ታበላሻለች፣ ይነጀሳል ሰውነቱ፣ መስገጃው ቦታ፣ መስገጃው ምንጣፍ ተብሎ ነው። አሁን መከላከያ አለንና ብንገባ ምን ችግር አለው የሚሉ ሰዎች እህቶች አሉን። ምናልባትም ከትምህርት ጋር ተያይዞ የሚያመልጣቸው ነገር ኑሮ በዚያን ጊዜ ካልገቡ ደግሞ ያንን ትምህርት መከታተል የማይችሉ ከሆነ ተጠንቅቀው ሊገቡ ይችላሉ። እንዲሁም በቁርአን ላይ በእንትን በሀይድ ላይ ያለች ሴት ቁርአን መቅራትና ማስቀራት የሚለው ነው። ቁርአን መቅራትና ማስቀራት ሳይነኩ ቢቀሩም ችግር የለውም ወደሚለው ነው። ይዘው መቅራት ላይ ግን አይንኩ የሚለውን ነገር ብዙዎቹ ይህንን ነውና አደራ የሚሉት ሳይነኩ በንጹህ ልብስ እንደዚህ እየገለጡ ወይም ደግሞ አሁን በመጣው በዘመናዊ መጣሹ በሞባይል እስክሪን ላይ እያዩ መቅራት እና ማስቀራት ምንም ችግር የለውም። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረሕመቱላህ። ሰላሙ አለይኩም። የሉም መስመር ላይ አሉ አለ እና ታዲያ እሺ አልመጣም ድምፅ ነገረኝ። እሺ አሎ አይዋ ሰላሙ አለይኩም። ወአለይኩም ሰላም ወረሕመቱላህ። ታዲያ ስለምደውለው ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን። ማሻአላህ ማሻአላህ። እንዴት ነህ ሐሰኒ? እሺ አልሐምዱሊላህ ረቢል ዓለሚን። እና ጥያቄ ኢማን ታውቁታላችሁ እና እንደው ሁለመናው ምንም ነው በስልምና ጋር እንደሌለው ሆነ እንዴት እንዴት ተፈናል እ አዲስ ላይ ያለው ስልምና በጣም ታውቁታላችሁ። ጥሩ ነው። ጠንካራ ናችሁ ነው የምንለው። እናንተ ጀማ ያመልጣችሁን ብለን ነው የምናስበው። ሀገሩን የምናውቀው ይቺው ጫታችሁ ናት የምታስቸግረው። እንግዲህ አላህ ያላቃችሁ። እሷ እንደ እናደርጋለን ያረቢ፣ አላህ ያጠናክራችሁ ያረቢ። ችግሩንም መፍትሄውንም አላህ ያውቃልና ችግሩን አንስቶ መፍትሄ አድርጎ ሰላሙን አምጥቶ ሁሉም በሰላም ዲኑን እየተማረ ተግባር የሚያደርግበትን ጊዜ አላህ ያምጣልን ኢንሻአላህ። አሜን አሜን። ጀዛከላሁ ኸይር ባረከላሁ ፊክ። አንድ ሴት ኒቃብ ለብሳ ብታወልቅ ተውበት ማድረግ ይኖርባታል ወይ? ለብሳ ብታወልቅ ማለት መጀመሪያውኑ መልበሱ ግዴታ ነው ብላ ካመነች በኋላ እንደገና ብታወልቀው እንደ ማፍረስ ይቆጠራል ወይ ማለቱ ይመስለኛል። ማለቷ ይሆናል ወይም ወንድ ነው ሴት ነው አላውቅም። በህንድ ዳርክ የሚባል ስም። ለማንኛውም ኒቃብ የለበሰች ሴትም ሆነች ያለበሰች ሴት ኒቃብ መልበስ ግዴታ ነው ያለባት የሚሉ ዑለማዎች አሉ። ስለዚህ ጀምራም ማቋረጥም ሆነ መጀመሪያውንም አለመልበስ ወንጀል ነው። ይሄ አይ ሙስታሐብ ነው፣ ሱና ነው፣ የተወደደ ነገር ነው፣ ጥሩ ነው እንጂ ግዴታ አይደለም የሚሉ ዑለማዎች ደግሞ ለብሳ ነበረ ባለመልበሷ ያው ወቀሳው ነው የሚኖርባት እንጂ ወንጀል የለባትም ማለት ነው። ናም ሰላሙ አለይኩም ወረሕመቱላህ። ወአለይኩም ሰላም ወረሕመቱላህ በረካቱ። እሺ ፈረድ መቶብ አንድ ወር እንደዛ ተቀምጦ ታጥቤ ሰላትን ጀምሬ ነበር። በሬድ አንድ ወር እንዴት ይቀመጣል? እኔ አላቅም፣ ብቻ እንዴት እንደሆነ አላቅም። አንድ ወር አካባቢ ነው። አንድ ወር ሙሉ ሳሰግጅ ቆየሽ? አዎ። አይ አይቆይም። ከአስር ቀን ካለፈ ከዚያ በኋላ የበሽታ ደም ነው መስገር ነበረብሽ። አሁንም ቢሆን ከአስር ቀን በኋላ ያለውን ቀዶ አውጪ። ከዚህ በኋላም እንግዲህ እንደዚህ አይተሽ ከአስር ቀን በኋላ ካለፈ ከዚያ በኋላ ያለው የበሽታ ደም ነው። የበሽታ ደም ያለባት ሴት ደግሞ የምታደርገው ወይ ሽንተማጥ ያለበት ሰው የበሽታ ደም ያለባት ሴት እነዚህ ወይም አየር መቆጣጠር የማይችሉ ሁሉ ሶላት የሚሰግዱት ፈሳሹም እየፈሰሰ አየሩም እየወጣ ሽንቱም እየፈሰሰ ነው መስገድም ይችላሉ።
ግን ምንድነው የሚያረጉት? ለየሶላቱ ውዱ ያደርጋሉ። ለዙሁር ውዱ ያደርጋሉ። ዙሁር ሰዓቱ ሲያበቃ የዙሁር ሰዓት ሲያበቃ የዙሁር ሶላት ከሰገዱ በኋላ ውዱ ይላቸው። የአሱር ሶላት ሲደርስም ለአሱር እንደገና ውዱ ያደርጋሉ። እንዲሁ ይያሉ። በዚህ የአምስት አውቃት ሶላት ውዱ ያደረጉ ይሰግዳሉ እንጂ ስለፈሰሰ አየሩም ስለወጣ ውዱ ያስፈታቸዋል የሚለው ህግ አይመለከታቸውም፣ ስለታመሙ ማለት ነው። መስገድ አለብሽ ነው እንጂ ይችላለሁ ሳይሆን ግዴታ ነው። ግዴታ ነው የሚሰግጠው እኮ የሚቆመው ሀይድ ነው ተብሎ ነው። እና ሀይዱ በሌለበት ጊዜ ሀይድ አለመሆኑ ደግሞ ምልክቱ ይህን ቀኑን አለፈ፣ ገደቡን አለፈ። ምንድን ነው ምክንያቱ ወደ እንድን የሆነው? መከላከያ ወሰድሽ ወይም ከአቅምሽ በላይ የሆነ ሸክም ተሸከምሽ? እንደዚህ ነው። ጀዛክላ ኸይር። እሺ፣ አንድ ወንድማችን ወይ እህታችን ነች፣ መንግስት የወረሰውን ከግለሰብ መጫረት ይበቃል ወይ? መንግስት ወረሰና የራሱ ንብረት አደረገው፣ ከዚያ ጫርቶ ሊሸጥ ፈለገ ነው ወይስ ተፈረደበትና ለባለዳው ሊሸጥ መንግስት ጫራታ አወጣ? ናም። ሰላም አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ። አይዋ ስለ ሀይድ ማየት ነው ጥያቄ ነበር። የኔ ልምዴ እስከዛሬ ሀይድ ሲመጣብኝ በመጀመሪያው ቀን ምልክት አይና በሁለተኛው ቀን ነው የመጀመሪያ ቀን ምልክት አይና በሁለተኛው ቀን ነው በደንብ ሚሰጠኝ ማለት ነው። እስከዛሬ ነበር ይመስል ጀመረ፣ ከዚያ እየገፋ ይሄዳል፣ ከዚያ ደግሞ ይቀንሳል። እሺ እንደዚያው ነዋ። ማንም ሴት እንደዚህ ነው እኮ መቼስ። በመጀመሪያው ቀን የፈተኝ ላይ ተወሰነ ምልክታዊ እና በሁለተኛው ቀን ፍር እንዲፈተኛ ይቀጥላል መሰት ማለት ነው። አሁን ግን ትናንት በመቀጥ እንዳይፈጠኝ ማለት ነው። አፍር ላይ የተወሰነ ፈሳሽ ፌረት ብዬ ሰላት ቆረጥኩ። እሺ ከነጩ ፈሳሽ ጋር ያው የተወሰነ ጀም ቀላቅ መጣብኝ ፌረት መስሎኝ ይህ ለመስሎኝ መስሎኝ ተማሉ እና ወረዶ የመጣ መስሎኝ ሰላት አቋረጥኩ። መርሃባ። ከዚያ ግን በሁለተኛው ቀን ስጠብቅ ያው ሳይሆን አቀረ ዝም ብሎ ነጭ ፈሳሽ ብቻ ነው የመጣው። ስለዚህ ታጠብኩና ሶላት ጀመርኩ። ለምን ቀንሽ አይደለም አታውቂውም? ቀንሽን እኔ ያው አንዳንድ ጊዜ በወሩ ይመጣል፣ አንዳንድ ጊዜ በሁለት ወር ይመጣል። ስለሚዛባ ቀና ነው በሶስት ወሩ ይመጣል። በሶስት ወር ጊዜ ጠብቆ የሚመጣበት ጊዜ አለው። በቃ እንደዛ ስለነበር ልምዴ እኔ ያው ታጫብኩና ሶላት ጀመርኩኝ። አይ ቆይ አሁን አደ እንትን ልምድ የለሽም ማለት ነው? ልምዴ በቃ ያው ሲመጣ በሁለት ወር እና በወር ሚንጣ ሲመጣ ግን በመጀመሪያው ቀን ምልክታዊ እና በሁለተኛው ቀን በደንብ ይፈሰኝ ነበረ። የአሁኑ ግን ሳይፈሰኝ ቀረ እና ታቅፌ ሰገድኩኝ ሶላት። በመሀል ያለው ሶላት እንዴት ነው የሚሆነው? ከዚያ ተመልሶ መጣ? አልመጣም። በቃ ያው ሶላቴን ቀጥያለሁ። ከዛ በኋላ ስንት ቀን ሆነው? አሁን ሶስተኛ ቀን ነው። በቃ የለም ሶላት የሚሰጠርኩ ነው። ያ አላህ በአንድ ወርም መጥቶ በአንድ ቀንም የሚሄድ ማሻ አላህ። ብቻ ይሄ የሴት እንትን ነገር በፍጹም እንዲያው ያልገባኝ ነገር ቢኖር የእናንተ ነገር ነው። ምን ቸገረሽ አንቺ? ከመጣ ማስተናገር ነው። ምክንያቱም አዳ የለሽም። በመጣ ጊዜ ደም ነው ማቆም ነው። ከዚያ ከቀረ አንድ ሁለት ሶላት አይተሽው ከቀረ መስገድ ነው። ያንቺ በቀን እንዳይባል በወር የሚመጣ አይደለም። እንግዲህ በመልኩን ታውቂዋለሽ አይደል? መልኩ ይለያል። የወር አበባ ደም እና ሌላ ደም ይለያል። የወር አበባውን ደም መሆኑን ካወቅሽና ሲመጣ ማስተናገድ ነው። ሲሄድ ደግሞ ሶላትሽን መስገድ ነው። የለብሽም። አሳይቶሻላ፣ ደም ነኝ ብሎሻላ፣ አስፈራርቶሽ አይደል ያቆምሽው? ችግር የለውም። ቆመ ብለሽ እስከምታረጋግጭ ድረስ የዚያ ጊዜ ያው ጊዜ መውሰድ ዝም ብሎ በእንዝላልነት መቆየት የለብሽም። መጠበቅ አለብሽ። አሁን ታሁን መጣ አልመጣ የሚለውን ነገር ማጣራት መቻል አለብሽ።
መጣ የሚለውን አጣርቼ እኔም ሲቀርሲ ነው ታጥፌ ሶላት ጀመርኩ። ከዚያ ሶላትሽን መስገድ ነው ያለብሽ። ሌላ ጥያቄ ነበር። እሺ። ሌላ ለማቱ ቤተሰቦች እንደዚህ ቁርአን እስቲግፋር ምናምን የምናደርገው እነሱ ለሞቱ ቤተሰቦቻችን ለሞቱት ቤተሰቦቻችን ቁርአን ስንቀራ እና ይህን እስቲግፋር ዚክር ስናደርግላቸው ለኝተን ለነሱ ብቻ ነው ወይም ስለኛ ነው የምንለው ይሆናል? ለነሱ ለሞቱት ቤተሰቦቻችን ቁርአን ስንቀራ እስቲግፋር ስናደርግላቸው ለእነሱ ሆን ብለን መንጅታል ነው ወይስ እኛ ነው የምንቀራው? አጅሩ ለእነሱ ይደርሳል መንጅታል። ለሞቱት ሰዎች የምናደርገው ዱዓ ቁርአን መቅራት እንኳን ብዙም እንትን የለበትም፣ ብዙ ግፊት የለም። ዱዓ አድርጉላቸው ነው አላህ ይማራቸው ብለን ዱዓ ስናደርግ ከሶላት አልጀናዛ ጀምረን ቀብር ስንዘይር የምናደርገው ዱዓ፣ ሌላም ጊዜ ትዝ ባሉን ቁጥር በተለይ ወላጆቻችን ቤተሰቦች ከሆኑ የምናደርገው ዱዓ ለእነሱ ትልቅ ዋስትና ወይም ትልቅ አለይታ ነው። ስራቸው በሙሉ ተቋርጦ እስትግፋር ማድረግ አይችሉ፣ መስገድ አይችሉ፣ መጾም አይችሉ፣ መሰደቅ አይችሉ፣ እጃቸው እግራቸው ተሳስሮ እኛን ነው የሚጠብቁትና እነሱ አላህ ይማራቸው ስንል የአላህ ሱብሓነሁ ወተዓላ ምህረት እነሱ ጋር ይደርስላቸዋል፣ አላህ ያዝንላቸዋል፣ ዱዓችንን ይቀበለንና አላህ ሱብሓነሁ ወተዓላ። ለእኛ ምን አለው እንዴ? ለጥሩ ለሰው ኸይር የዋለ ሰው እኮ አላህ ለእሱ ኸይር ይውለታል። ይሄ እኛ ለነሱ ስንጨነቅ አላህ ደግሞ የኛን ወንጀል ይምርልናል፣ አላህ የኛን ችግር ይፈውስልናል። አላህ ሱብሓነሁ ወተዓላ ለሰው ለዘመድ ለቤተሰብ የምትጨነቁ ብሎ እኛን አላህ በጥሩ አይን ያየናል ማለት ነው። ማሻአላህ ጀዛከላህ ኸይር። ማሽ ቁርአኑ ግን ለምራቱ ችግር የለው እንደው መቼም ቁርአን ላይ ኺላፍ አላቸው እንጂ እንደው እንደዚህ አሁን እኛ ሀገር እንደሚደረገው እንደው ቁርአን እንቅራ ለአባቶቻችን ለእናቶቻችን ተብሎ እንደምንፈጥረው ግርግር በሶሐባዎች ጊዜ እንደዚህ ያለ ነገር አልነበረም። ልክ ተቀብሮ ሲመለሱ ነቢዩ ሰለላሁ ዐለይሂ ወሰለም አሁን ለወንድማችሁ እስትግፋር አድርጉለት ቁርአን ቅሩለት አላሉም። ያሲን ቅሩ፣ ተባረክ ቅሩ፣ ሰለዋት በሉ ምናምን አላሉም። አሁን እየተጠየቀ ስለሆነ ዱዓ አድርጉለት፣ እስተግፊሩ ሊአኺኩም ፈኢነሁ ልአነ ዩስአል፣ አሁን እየተጠየቀ ነው ነው ያሉት እና ዱዓ ማድረጉ ነው ጥሩ። አላሁመ ግፊር ለሁም አላሁመ ርሐምሁም እያልን ለእነሱ ምህረት መለመኑ ነው የሚበልጠው። ቁርአን ለምን ቀራችሁ ብሎ መቼም መውቀሱም መጋጨቱም አግባብ አይደለም። ቢሆንም ግን የተደረገውን ነገር ማድረግ ነው ጥሩ። ባረከላሁ ፊክ። የተፈታሽ ሴት በእስላማዊ ፍርድ ቤት ባልዋን ከሳ ግማሽ መካፈል ትችላለች? በዓለማዊ ፍርድ ቤት ያው ነው እኮ አይቻለሁኝ፣ አንስቼው ነበር እኮ። በዓለማዊ ፍርድ ቤት ከሳ መቀበል አግባብ አይደለም። የዓለማዊ ፍርድ ቤት ምን ሊፈርድ እንደሚችል ይታወቃል። መጀመሪያውኑ አንቺ ጋር ይህን ስንት ቆያችሁ ይህን ያህል ዓመት በቃ ንብረቱን አካፍለህ ስጣት ነው የሚለው። አንቺ ግን ሐቅሽን ምን እንደሆነ ታውቂያለሽ፣ እዚያ ንብረት ላይ ምን እንዳለሽ ታውቂያለሽ። መጀመሪያ መንግስት ሰጠኝ ብለሽ ወላሂ መንግስት አይደለም ሼክ እንኳን ቁጭ ብሎ ይሄ አንቺ ነው ይሄ እሱ ነው ብሎ ቢፈርድልሽ ሐላል አያደርገውም። ለአንቺ ሐላል መሆኑን የምታቂ ሴት ሐላል እንዳልሆነም እያወቅሽ ሰው ስለፈረደልሽ ሸሁም ስለፈረደ ሐላል አይሆንም፣ እንኳን የመደበኛ ፍርድ ቤት ዳኞች አይደለም። ረሱል ዓለይሂ ሰላቱ ወሰላም ሁለት ተከራካሪዎች እኔ ጋር መጥተው ሐቅ የያዘው ሰው መናገር አልችል ብሎ ሐቅ ያለው ሰው በደንብ ማስረዳት ስለቻለና ያኛውን አድበስብሶ ሐቅ አስመስሎ ስላቀረበልኝ ልፈርድለት እችላለሁኝ። ያ ነገር ሐቁ ነው ሆነለት ማለት አይደለም። እነማ አቅጠዑ ለሁ ቅጥዓተን ሚናር፣ ከእሳት ቁራጭ ነው ሰጥቼ የምሰጠው አሉ ነቢ ዓለይሂ ሰላቱ ወሰላም። እንግዲህ ነቢ ፈርደው እንኳን ሐላል የማይሆንበት ጉዳይ ላይ የመደበኛ ፍርድ ቤት፣ የሸሪያ ፍርድ ቤት ሽማግሌ፣ ሸኾች፣ የሰፈር ሸኾች ሐላል ነው ብለው ስለሰጡ እንትን ያንቺ ነው ብሎ ስለሰጡሽ አይሆንም። አንቺ ያረግሽውን አስተዋጽኦ ታውቂያለሽ እዚያ ገንዘብ ላይ ምን ያህል ይገባኛል፣ እኔ የሰራሁት ይህን ይህን ያረኩት፣ እኔ በዚህ በኩል ምን ሊጠቅመ ሊረዳኝ እንደሚችል ምን ሊሰጠኝ እንደሚችል ብለሽ ነው እንጂ መጠየቅ ያለብሽ። የመደበኛ ፍርድ ቤት የቤተሰብ ህግ አንስቶ ግማሽ ተካፋይ የሚል መብት አራት ዓመት የተቀመጠ ሁለት ዓመት የተቀመጠም እንደሚል ባላስታውሰው፣ ይህንን ስላለ ሐላል ይሆንላችኋል ማለት አይደለም። አላህን ልትፈሩ ይገባል። ያ ስል እንዲያው አምስት ልጅ ስድስት ልጅ አስር ልጅ የወለደች ሴት
ብድግ አድርጎ ብቻ ፈትቼሻለሁ ሲላት መህሯን ብቻ ሰጥቶ ያባራት ማለት አይደለም። እዚህም ላይ ልንጠነቀቅ ይገባል። አለል ሙሲዒ ቀደሩሁ ወአለል ሙቅቲሪ ቀደሩሁ። ስትፋቱ ሙትዓ የሚባል ነገር አለ በኢስላም። ሙትዓ ማለት የሴት እህቶቻችንን ሞራል መጠበቂያ፣ ገንዘብ ይዘው ባይመጡም ገንዘብ እናንተ ጋር ቁጭ ብለው ባያፈሩም ሊሰጣቸው ይገባል። ተመን ደግሞ የለውም። ምክንያቱም ሰዎች የሚፈቱት ሰዎች የተለያየ ሀብት ያላቸው አሉ። አንዱ ሚሊያርደር ሊሆን ይችላል፣ አንዱ ደግሞ ድሃ ሊሆን ይችላል። ይህኛው 1,000,000 ይስጥ ብለን ይህኛው 100,000 ስጥ ማለት ይከብዳል። አለል ሙሲዒ ቀደሩሁ ወአለል ሙቅቲሪ ቀደሩሁ። ለሀብታምም በአቅሙ ለድሃም በአቅሙ ይላል አላህ ስብሓነሁ ወተዓላ። ናም መርሓባ ሸህና፣ ጀዛክላ ኸይር። ሰላም አለይኩም። መርሓባ። አለይኩም ሰላም ረሕመቱላ ወበረካቱ። ጥያቄ ሶስት ጥያቄ ናቸው። ትናንሽ ረጅም አላደርግም። ሰላት ሌሊት ላይ ረካዓቴን ስሰግድ ኩል ብስሚላህ ረህማን ረሒም ብዬ አስካር ላይ አላህ መሰለ አለ መሐመድ አስካር ላይ ሶስት ጊዜ ስቀራ፣ ለምሳሌ ሱረት ለክላስ ሶስት ጊዜ በስመላ መስጠት አለብኝ ወይም በአንድ በስመላ ብቻ ነው የምቀራው? አንዱ እሱ ነው ጥያቄ። ሁለተኛው ቢስሚላህ አብሮ ይቀራል። ምክንያቱም ቢስሚላህ የቁል ሁወላሁ አሐድ አካል ባይሆንም አብሮ እንዲቀራ ረሱል ሰለላሁ ዐለይሂ ወሰለም ባሉበት ነው የተቀመጠው። የቁል ሁወላሁ አሐድ ቢስሚላሂ ረህማኒ ረሂም። ስለዚህ አንድ ጊዜ ቢስሚላህ ስላልኩኝ ሁለተኛ ማለት የለብኝም አይባልም። ባይሆን አዑዙ ቢላሂ ሚነ ሸይጧን ረጂም ብለን ኢዛ ቀራአተ ልቁርአን ፈስተዒዝ ቢላሂ ሚነ ሸይጧን ረጂም ስላለ አላህ አዑዙን አንድ ጊዜ ነው የምንለው። አዑዙ ቢላሂ ሚነ ሸይጧን ረጂም ቢስሚላሂ ረህማኒ ረሂም ቁል ሁወላሁ አሐድ፣ ከዚያ በኋላ ቢስሚላሂ ረህማኒ ረሂም ቁል ሁወላሁ አሐድ እያልን በዚህ ይበቃናል ማለት ነው። ናም መርሓባ። ሌላው በሳውዲ አረቢያ ሴቶች ሲወልዱ ወንዶች ሄደው መጠየቅ በጣም እንደ አይብ ይቆጠራል። እዚህ ሀገር ስራዬ ብለው ሆስፒታል እየሄዱ ወንዶች ሲጠይቁ እኔ በሳውዲ አረቢያ ከሸሪያው ጋር የተያዘ ነው ወይንስ በአዳ ነው ብዬ እንደው ይህን ለማወቅ ፈልጌ ነው። ሸኸና፣ ሴቶቹ ሲታመሙ ወንዶች ሄደው አይጠይቁም? አይደለም፣ ሲወልዱ ውላዳ ላይ ወልደው በሆስፒታል ሲተኙ እዚህ ሀገር ቀጥ ብለው ወንዶች ሄደው ይጠይቃሉ። በሳውዲ አረቢያ ግን እንደውም ብቻ መብሩክ ለልጅ ብሎ ይባርካል አባትየው። በአጋጣሚ ሲያገኘው ነው ስራ የምሆን ሲሉ አይደለም እንኳን ሆስፒታል መሄድ ቀርቶ በቤትም ማውራቱ እንደ ኤድ ቆጥታል። የሳውዲ አረቢያ ወንዶችም ሆኑ ሴቶች ሴት ለሴት ብቻ ነው የሚጠያየቀው እና ከሸሪያው ጋር ተያይዞ ነው። አረ መጠየቅ ተገቢ ነው። ሴት ታመመች ወንድ ታመመ አልሐምዱሊላህ ፈረጃ ነው። መጠያየቅ ምንም የሚያስከለክል ነገር አላውቅም። መደባለቅ የለባቸውም፣ መታየት የለባቸውም። ያንን አዳቡን ጠብቀው ኢዛ ሰአልቱሙሁነ ፈስአሉሁነ ሚን ወራኢ ሒጃብ ነው። በሰላም ተገላገልሽ ወይ ልጅሽ ደህና ነው ወይ ብሎ መጠየቅ፣ ጤናሽ አሁን እንዴት ነው ብሎ ቢጠይቃት እሷም ከመጋረጃ መስተጀርባ ሁና ጤና ጤነኛ ነኝ እያመመኝ ነው ዱዓ አድርጉልኝ ዱዓ ዳር አድርጉልኝ መባባል ምንም ችግር ያለው አይመስለኝም። መርሓባ ሸህና ጠይብ። ሌላው ደግሞ ፍች ነው። ስለ ፍች ነው ሸህ። እኔ ባለቤቴ ጋር ተለያይቻለን። ስለያይ ደግሞ በመጣላት በመቃየምም አይደለም፣ ያው ከሀገር ወደ ሀገራችን ስንገባ እሱም የውጭ ነው የውጭ ሰው ነው ኢትዮጵያ ማለት ነው። እሱም ወደ ሀገሩ ገባ፣ እኔም ወደ ሀገር የገባው በጣም እየተዋደድን ለምን ከዛ በፊት 25 ዓመት አብረን ኖረናል እና ምንኖረው በመስጊድ ውስጥ ነበር የምንሰራው ማለት ነው ሁለታችንም እና በጣም ስለሚያስታውሰኝ ስለማስታውሰው ሁልጊዜም በቴሌፎን አብረናልና እና ይሄ ነገር አላህ ይፈቅድልናል ወይ? ፍች መሳሪት ስለማያደርግልኝ ያው ስለማያደርግ ራሱ ይሄ ሸሪያው ስለሚፈታኝ አንድ ጠላቃ ውርጃ ያለሁን ለምን መሳሪት ስለማልክልሽ በዚህ ምክንያት ብሎ በዚህ ተስማምተን ተለያይተናል። ግን ሰላም እያልኩት ነው፣ እሱም ሰላም እያለ ነው። እድሜው 120 ዓመት ነው፣ እኔም ትልቅ ነኝ። የምናወራው ብቻ ዱዓ የምናደርገው ፈርደው ስለአላ አብሮ እንደገና በመጨረሻ ጊዜ ጋብቻችንን ያደርግልን እያሉን ብቻ ይትናውንተን ነው የምንመጣው። ሌላ እናወራ የጁዝ ማይጁዝ ሸኸና ላላ። አሁን እኮ እናንተ ልክ እንዳልተፋታችሁ ባልና ሚስት እንደሆናችሁ ሁናችሁ እያወራችሁ ነው ያላችሁት ማለት ነው። ይሄንን ነገር ሐላል አድርጋችሁ መኖር አትችሉም ነበር ወይ? ለምንድን ነው መፈታቱ ያስፈለገው? እንደማይችል ታውቂያለሽ፣ ግን መለየት አልቻልሽም። ስለዚህ አንቺ እንደምትኖሪው እየኖርሽ ነው ያለሽው። ኒካሁ ቢኖር ታዲያ ምን ነበረ ችግሩ? ሸሪአው ይፈታል። አንቱ መንታሪ ታያደርግልኝማ አይፈታም ሸሪአው እኮ አውትልም
ሪሰርቹ ስለማይገባ አይችልም መሳረፍ ያደርግ አልችልም እኮ አይችልም ሳይችል እኮ አንቺ አልከለከልሽውም እኮ እሱ እኮ ከዚህ የበለጠ ሌላ ምን ይጠይቅሻል አንቺ እንዳ ማብላት አይችልም አንቺ አዎ ስላልቻለማ ሚስታል ሆንም ማልሽው ከዚያ በኋላ ግን መለያየት ካልቻላችሁ መግባባት ከቻላችሁ ፍርደውሰል አዓላ ጀነት ውስጥ ባልና ሚስት ሆናችሁ ለመኖር የምትመኙ ባልና ሚስቶች ከሆናችሁ ኒካሁን አርጋችሁ አንቺም በምትችይው እሱም በሚችለው እየኖራችሁ አጀላችሁን መጠበቅ ከዚያ ደግሞ አላህ Subhanahu Wa Ta'ala ሪዝቁንም ሊያመጣ ይችላል የሚያገናኝበትን አይታወቅም ግን አሁን አላህን የሚያስቆጣ ስራ እየሰራችሁ ነው ያላችሁ مرحبا ሸህማን ጠይብ ይሄን ነገር እንደገና ተጣይቀን በቴሌፎን ስታን ኒካሁን ብናደርግ የሚያውቃችሁ ሰዎች ባሉበት ቴሌፎን ላይ አስገብታችሁ አንቺ ቤተሰብም ተገኝቶ ኒካሁን አስር ያለው ተቀብያለሁ ካሉ ኒካሁ ይሆናል ማሻአላ ማሻአላ ሸህና ወሽኩረ ሸክራ ጀዛክ الله ባረከ الله السلام ورحمه الله وبركاته የተፈታሽ ሴት አየሁት እኮ መልሱን እንዴት ነው ተከታተሉ ማለት ነው ተከታተሉ እንጂ ጎበዝ ይሄ ሁሉ ስለዚህ ለሴት ልጅ በሸሪዓ የታዘዘው አለባበስ ምንድነው ኒቃብ ወይስ ጅልባብ ኒቃብ ዋጅብ ነው ለሚሉስ ምን መልስ አለዎት አይ ኒቃብ ዋጅብ ነው ለሚሉት ሰዎች መልስ መስጠት እንኳን አልፈልግም እኔ ምክንያቱም እኔም አልሰካልኝ ብሎ ነው እንጂ ኒቃብ ግዴታ ነው ከደሚለው ነው ጠጋምለው ግን ኒቃብ ዋጅብ አይደለም የሚሉትን ሰዎች ወይም ኒቃብ ያለበሱትን ሴቶች ፋሲቅ ናቸው ዚንዲቅ ናቸው እነዚህ ሙናፊቃት ናቸው አለልም ማለት ካልሆነ በስተቀር አይወጅብባችሁም ብዬ ልከላከል አይደለም ፈልገው السلام عليكم ورحمه الله ام زندنان بميلسو ليقرط يميارا يميارق ارغو وعليكم السلام ورحمه الله وبركاته نعم السلام عليكم وعليكم السلام ورحمه الله وبركاته ايوه ايرو هايتمو ايوه السلام عليكم يو صدق السلام عليكم وعليكم السلام ورحمه الله وبركاته اها ياك انا بنجي مرحبا انت نا ثلاث وقت اكتابي مد اكتاب مواد استعمال ويستنجي መዋጥም እንደዚህ ባያስከው ልብስህም አጠገብ ባለው መጥፋት ይችላል ምንም ችግር የለም መዋጥ ምናምን አይቻልም ይቻላል ምንም ሶላታ ያበላሽ መዋጥም ሌላም ጥያቄ ነበር ስግድ ላይ ያለን በአማርኛው ዱዓ ማረብ ይችላል በሶላ በፈርድ ሶላት ላይ አይቻልም በሱና ሶላት ላይ ከሆነ ሰፋ ያለ ዱዓ ማድረግ ፈልገ ከሆነ ይቻላል ሴት ልጅ ሻወር እየወሰደች ቁማ መሽናት ትችላለች ምንም ችግር የለም ሴትም ሆነ ወንድ ምን ችግር አለው ምንም ችግር የለም በሸሪዓ ፍርድ ቤት ኒካህ ማውረድ ይቻላል እንዴ ማለት እሱ አልፈታም ይያለ አዎ ሸሪዓ ፍርድ ቤቱ ሊፈታት ይችላል ሸሪዓ ፍርድ ቤቱ ፍታት መፈታት ይገባታል ብለው ነግረውት እንቢ ካለ ሊፈታት ይችላል ፍቹም እንትን ነው ህጋዊ ነው የሴት ቤተሰብ ትዳሩን ስለማይፈልጉ ስለማይፈልጉት ብቻ ልጆቻቸውን እንደፈለጉ በማድረግ ባገኙት አጋጣሚ ባሏን በስድብ በተለያዩ አጋጣሚ መጥፎ ቃላት ይሉታል እሺ ባል አልፈታም ካለ ምን ይሆናል ነው ባል አልፈታም አለ ማለት
ትፈታለች ማለት ሳይሆን ህዳ ምክንያቷን ልታቀርብ ትችላለች ሸሪዓ ፍርድ ቤት ማለት ነው። ናም ባል ሚስት ደሞ የረገበትን ሚስት ዳሞ የረገበትን ምክንያት በግልጽ ታወያይታን ሰላም ኑር ስላት ፍቃደኛ አልሆነችም ምን ላድርግ? ሚስቴን አብሮ ለመኖር ሙከራ ባደርግና ተቻችለን እንኖር ስል እምቢ አለችኝ ነው። እንግዲህ ራሷ እምቢ ካለች ሌላው እንዲመክራት፣ ቤተሰብ ጣልቃ እንዲገባበት፣ ጓደኞች እንዲያናግሯት ማድረግ ነው። ናም ሰላም አለይኩም። ጠይብ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ብዙ ጥያቄዎች አሉ ግን ሰዓቱ የደረሰ ይመስለኛል። ሰዓቱን ተጠቅመናል። ኢንሻአላህ ረፍት አልወጣንም መሃል ላይ ከሱ ጋር ተያይዞ ይመስለኛል። ባረከላሁ ፊኩም። የዛሬው ጥያቄና የመልስ ፕሮግራም እዚህ እናቆምና የሚቀጥሉትን ቀኖች ኢንሻአላህ የሚቀጥሉትን ጥያቄዎቻችሁን ይዘን እስከምንቀርብ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወማ أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.